ተመልካቾቻችን ዛሬ ሐምሌ 22 እዚህ አቡነ ጴጥሮስ አካባቢ እንገኛለን። ዛሬ እንግዲህ አቡነ ጴጥሮስ ሰማዕትነትን የተቀበሉበት ዕለታቸው ነው። 86ኛ ዓመት የሰማዕትነት በዓላቸው እየተከበረ ይገኛል። ከጀርባዬ እንደምትመለከቱት ማለት ነው። አቡነ ጴጥሮስ ፋሺስት ኢጣሊያ በ1928 ሀገራችንን ለመውረር በመጣበት ጊዜ ኢትዮጵያን፣ ሀገሬን፣ ሕዝቤን አሳልፌ አልሰጥም በማለታቸው ምክንያት እንደተሰዋ ታሪኮች ይናገራሉ። የ21ኛው ክፍለ ዘመን ታላቅ ሰማዕት የሆኑት አቡነ ጴጥሮስ በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። የጵጵስና ስማቸውን ከማግኘታቸው በፊት መምህር ኃይለ ማርያም ይባሉ ነበር። ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓመተ ምህረት በጵጵስና ተሾሙ። ብፁዕ አቡነ ጴጥሮስ ቤተ ክርስቲያን በአደራነት የሰጠቻቸውን ኃላፊነት ለመወጣት ሕዝበ ክርስቲያኑን በጸሎታቸው እየደገፉ በትምህርታቸው እያበረቱ በማስተዳደር ላይ እንዳሉ በ1928 ዓመተ ምህረት አረመኔው የኢጣሊያ ፋሺስት በግፍ ሀገራችንን ለመውረር ክተት ሰራዊት ምታ ነጋሪት በማለት ባህርን አቋርጦ መጣ። ብፁዕ አባታችን አቡነ ጴጥሮስ ሰማዕተ ጽድቅ ተብለው ነው የሚጠሩት። ኢትዮጵያ ሀገራችን በሁለተኛው ከ1928 እስከ 33 ድረስ ኢትዮጵያን ለመውረር ሙከራ ያደረገው ጣሊያን ከአድዋ ድል ሽንፈቱን በኋላ በድጋሚ በመምጣት ኢትዮጵያን ወሮ የራሱ ግዛት ለማድረግ ከሰሜን የሀገራችን ክፍል በወቅቱ በኤርትራ ግዛት ላይ ነበረ። ከዛ ወደ ኢትዮጵያ በአጠቃላይ ሙሉ ኢትዮጵያን ለመቆጣጠር ሙከራ ካደረገ በኋላ በርካታ ኢትዮጵያውያን እምቢ ብለው አንገዛም ብለው በየቦታው ሸፍተው አርበኝነት ስራ እየሰሩ በነበረበት ወቅት ላይ ብፁዕ አባታችንም ኢትዮጵያን ማንም ከኢትዮጵያውያን ውጭ ማንም ሌላ ባዕድ መጥቶ እንዳይገዛት ብለው በግዝትም ጭምር ተሳትፈው ከአርበኞቹም ጋር አንድ ላይ በመሆን ተሳትፈው አዲስ አበባ ለመግባት ሙከራ አድርጎ የነበሩት በዚህ ጊዜ ወቅት ማለት ነው ተይዘው በጣሊያን ስር ውለው ለጣሊያን ሕዝቡ እንዲገዛ መልእክት እንዲያስተላልፉና በሕይወት ሊኖሩ እንደሚችሉ ቃል ቢገባላቸውም በሃይማኖታቸውና በሀገራቸው የማይደራደሩ አንገታቸውን የሚሰጡ አባት በመሆናቸው በዛሬው ዕለት ሰማዕትነታቸው እዚህ ዝቅ ብሎ ከዚህ አደባባይ ዝቅ ብሎ ያለው ቦታ ላይ ሰማዕትነት ተቀብለዋል ማለት ነው። ብፁዕነታቸው የሀገሬን ህዝብ ለጠላት እንዳይገዛ በአደባባይ አውግዤ ጠላትን ረግሜ በሰማዕትነት ባልፍ ይሻለኛል ብለው ራሳቸውን ለጠላት አሳልፈው ለመስጠት ወሰኑና የፋሺስት ኢጣሊያ እንደራሴ ለሆነው ለራስ ኃይሉ ሄደው እጃቸውን ሰጡት። እርሱም ወስዶ ለግራዚያኒ ሐምሌ 22 ቀን 1928 ዓመተ ምህረት አሳልፎ ሰጣቸው። ለቀረበባቸው ክስ አቡነ ጴጥሮስ እንዲህ ብለው መልስ ሰጡ። እኔ ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ አሉ። አረማዊው የሆነው የፋሺስት መንግስት ሀገርን ለማውደም፣ ቤተ ክርስቲያንን ለማቃጠል፣ ህዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት፣ እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ግፈኛ አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሞታችሁ፣ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ህዝብ ለዚህ ጠላት እንዳይገዛ አውግ
አዝዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን በማለት ለህዝቡ መልእክት ካስተላለፉ በኋላ መስቀላቸውን አውጥተው እየጸለዩ ህዝቡን እንደባረኩ የታሪክ ድርሳናት ያወሳሉ። እንዲህ የዘመን ፈተና በሚመጣበት ጊዜ የዘመን ትንሣኤ ሰጥተን በፊታችን የምናቆማቸው የመንፈስ ልዕልናቸው ከፍ ያሉ በስራቸው የተፈተኑ በህይወታቸው እውነታቸውንና ጽድቃቸውን ያበሰሩ አባቶቻችንን የግድ መጥራት የሚጠይቀን ዘመን አለ። በተለይ ደግሞ አሁን እንዳለንበት መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙት። ቀጥለውም በያዙት መስቀል አማትበው ህዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩ በኋላ መልሰው ኪሳቸው ከተቱት። ወዲያውኑ ወታደሮች በእሩምታ ተኩሰው ገደሏቸው። ለሀገር መሞት ምን ያህል ዋጋ እንዳለው፣ ሀገርን አሳልፎ መስጠት ቀላለሁ። በወቅቱ ለጣሊያን ተገዙ ማለት ይቀላቸው ነበረ። ግን ለሀገር ወድቆ ሀገር ማቆየት እንደሚቻል ያሳዩ አባት ስለሆኑ እሳቸውን ለመዘከር ዛሬ ሰብሰብ ብለናል። እሳቸው በነበሩ ሰዓት አንድ ሆነን ኢትዮጵያን እንድናቆም ለመላ ኢትዮጵያ አንዱ ነው ማለት ነው። ኢትዮጵያን ለማቆም አሁን በአንድነት ለጠላት እንዳንገዛ ነጻ ሀገር ኖሮን እንድናልፍ ነው። እሳቸውም ሰማዕት ሆነው ያለፉበት ሁኔታ ነው ያለው። ዛሬ ላይ እንድንሆን ያደርጉብን ምክንያትም ለዛ ነው። ኢትዮጵያን አሳልፌ አልሰጥም በማለት ሰማዕትነት ተቀብሎ ነፍሳቸውን አሳልፎ ሰጥቶ ኢትዮጵያን አይደለም እኔ አይደለም ኢትዮጵያ በአይድን ብትቀበል አውግዣታለሁ ብሎ አውግዞን የሞቱም ጭምርና ለሌላኛ ባዕድ ሀገር እንዳንወሰድና ኢትዮጵያ መስለን ኢትዮጵያን ሆነን እንድንሞት ጭምር ነው አደራቸውም ቃላቸው ያስቀመጡት። ኢትዮጵያ ኢትዮጵያን ብቻ እንጂ ሌላም ባዕድ ሀገራቶች ሌሎችም ነገስተ እንትሮች መጥቶ እንዳይገዟትም እንዳይኖሩባት ጭምር ያወገዙ ታላቅ ሊቀጳጳስ ናቸው። ብፁዕ አባታችን አቡነ ጴጥሮስ ለኢትዮጵያዊነት በጣም ትልቅ ምልክት የሆኑ ናቸው። ከሃይማኖት አባትነታቸው ባሻገር ሃይማኖትም ሳይገድብ ማንኛውም ኢትዮጵያዊ አባቴ ብሎ ሊቀበላቸው የሚችል ለኢትዮጵያዊነት ሰማዕትነት የከፈሉ ለሃይማኖትም ለአገርም ሰማዕትነት የከፈሉ ትልቅ አባት ናቸው። በወቅቱ ብዙ ሽልማትም ይደረግልዎታል ተብለው ነበረ። ህዝቡ እንዲገዛ እንዲያደርጉ ግን ምድሪቷንም ሰውንም ለጣሊያን የሚገዛ ከሆነ እገዝታለሁ ብለው ህይወታቸውን አሳልፈው የሰጡ አባት ናቸው። አሁን ያለንበት ቦታ ብፁዕ አቡነ ጴጥሮስ ሰማዕትነትን የተቀበሉበት ትክክለኛው ስፍራ ይሄ ነው። ይህ ትክክለኛ የመቃብር ስፍራቸው ያለበት ቦታ ነው። ሐውልታቸው ደግሞ ከዚህ ቦታ ጥቂት ሜትሮችን ከፍ ብሎ የሰማዕትነት ሐውልት አስፍሮላቸዋል። ቅድም በቦታው ተገኝተን እንዳያችሁት ማለት ነው። ብፁዕ አቡነ ጴጥሮስ በዚያን ወቅት 1928 ዓ.ም ላይ ሀገራችን ለጠላት አልሰጥም ብለው ህዝቡንም ለጠላት እንዳትገዛ ብለው አውግዘው ሰማዕትነትን ስለተቀበሉ እናመሰግናለን። አሁን ያለው እውነት በጣም በሚያሳዝን ሁኔታ ቁጭት ጭምር ነው እንጂ እሳቸው ለአንድነት ነበረ የሞቱት። ዛሬ አንድነትን ሳይሆን እየሞትን ያለ ነው። ምንም እኛን የማይወክሉ ነገሮች ብሔር ላይ ተተብትበን ሌላ ነገር ሃይማኖታዊ ትውፊት የሌለው ኢትዮጵያዊ ባህል የሌለው ምንም አይነት ነገር የማይወክለው ነገር ነው ዛሬ ያለው ትውልድ። ግን ዞር ብለን ብናይ ትላንት ያለፉት አባቶቻችን ለአንድነት መስዋዕትነት ከፍለው አይደለም ለራሳቸው ለነፍሳቸው ሳይሳሱ ኢትዮጵያን የምትባል ሀገር አልሰጥም ብሎ መስዋዕት የሆኑ አባቶቻችን ናቸው። ስለዚህ ዛሬ ላይ እንደውም በአብዛኛው ተቀብሮ ነው የሚገኘው እንጂ እየታወሰ አይደለም። እንደውም ትንሽ ከዚህ ከ5 ዓመት ወዲህ ይሻላል።
እነ ወንድሞቻችን እነ ያሬድ ሹሙቴም እነ ሰርጸም ባላቾ መጣን ያው ወደ መንግስት ቀረብ ያሉ አካላቶች እንዳይረሱ የሚያደርጉበት ጥረቶች አሉና ይበለም ያሰኝ ነገር ነው። ቤተክርስቲያን ያው ተዘክራቸዋለች ታቦትን በስማቸው አለ ተዘክራቸዋለች እንደ ቤተክርስቲያን ግን እንደ አገር ግን ላደረጉት ሁለታ ግን በብዙ መልኩ የታወሰ አይደለምና ትንሽ በደንብ ቢታሰብበት ባይነኝ እኔ አሁን ላይ መማር ያለብን በዛ ሰዓት ስለ ሀገር ብለው ነው እሳቸው ያለፉት አይደል ሀገርን ለሌላ ሀገር ላለመስጠት ላለማሳለፍ እኛም አንድ ሆነን በጎጥ ሳንከፋፈል አንድ ሀገር አንድ ኢትዮጵያ እንድናቆይ እና ቆይተንም እንድናልፍ ነፃ ሀገር እንድንኖር እርስ በርስ በመቻቻል በመከባበር በመደጋገፍ ከመከፋፈል ይልቅ አንድ በመሆን ነው ነገን ማቆየት የምንችለው ለቀጣዩም ትውልድ ያን ነው ምን ማረው ከሳቸው ሰማዕትነት ያን ነው መውሰድም ያለብን መማርም ያለብን እነሱ ታሪክ ሲሰሩ ያልከበዳቸውን እኛ የነሱን ታሪክ መቀበል እየከበደን ትከሻ ያስፈልጋል ማለት ነው ያንን ትከሻ ጠንካራ አድርገን ታሪክ የሰሩልን አባቶች መዘከር መቻል አለብን ታሪካቸው መጥፋት መቻል የለበትም የተዛነፉ የሚጻፉ ታሪኮች ካሉ ታሪክን በታሪክ እየወቀስን ያረምን ታሪክን ማስቀጠል እንዳለብን ይስማኛል አው ኢትዮጵያ ሀገራችን ኢትዮጵያ የሚለውን የተከበረ ስም ይዛ በአለም ላይ ለረጅም ዘመን በጣም ጥንታዊ ከሚባሉ ሀገሮች ግንባር ቀደም የሆነች ሀገራችን ኢትዮጵያ በምን መልኩ የተገነባች በምን መልኩ የተሰራች በምን መልኩ ዋጋ የተከፈለላት መሆኗን እንደ ብፁዕ አቡነ ጴጥሮስ አይነት አባቶችን ሰማዕትነት በማሰብ ከነሱ ደግሞ የከፈሉት ዋጋ አንጻር አይተን እንዲው በቀላሉ ምንተዋት እንዲው በቀላሉ ችላ የማንላት እንዲው በቀላሉ ደግሞ የማትንገዳገድ ሀገር መሆኗን በብዙ ልጆቿ ሰማዕትነት መስዋዕትነት የምትጸና ሀገር መሆኗን በዚህ ትውልድ ብቻ ሳይሆን በሚቀጥለውም ትውልድ ጭምር የሚሰብክ የሚያስተምር ትልቅ ገድል የፈጸሙ አባት በመሆናቸው ያለነው ይሄ ትውልድ ብቻ ሳይሆን ቀጣዩ ትውልድም ጭምር በኩራት ስለሳቸው የሚናገር ለወደፊቱም ደግሞ ሌላ አገሩን የሚያስብ አገሩን የሚያጸና አገሩን ትልቅ የሚያደርግ የአገሩን አንድነት ህብረት ፍቅር ሉዓላዊነት አክብሮ አስከብሮ የሚቆይ ትውልድ ለማፍራት እኚህ አባት ትልቅ አስተዋጽኦ ታሪካቸው ስላለ ይሄንን በማሰብ ትውልዱ አብሮ መኖርና አብሮ ደሞ ለወደፊቱ ኢትዮጵያን ታላቅ አገር አድርጎ መቀጠል አለበት እሳቸውን ለማመስገን እኔ እንጃ ያጥረኛል ቃላት ማመስገን ብቻ ሳይሆን እኔ በረከታቸው ይደርብኝ ነው ማለት የምችለው እንጂ እሳቸው በእኔ ማመስገን መመስገን አንድ ፈጣሪያቸው አመስግነዋቸው በሱ ቅፍና በሱ ስር ነው ያሉትና በረከታቸው ይደርብኝ ብቻ ነው ማለት የምችለው እኔ ብፁዕነታቸው ለጠላት ቢንበረከኩ ኖሮ ዛሬኛ ልጆቻቸው እንዲህ ቀና ብለን የጀግና አካሄድ ባልሄድን ነበር ላሸናፊዎችም ይዘመራል እንጂ ስለማይለቀስ በእሳቸው ሞት እኛ እንዘምራለን እንጂ አናለቅስም ይሁን እንጂ ዛሬ የኋልዮሽ የምንሄድ በሚመስል መልኩ እሳቸው በጠላት ጥይት ተደብድበው ቀና ያደረጉት አንገታችንን እኛ እርስ በርስ በመደባደብ ስናጎነብስ እንደማየት ምን የሚያሳፍር ነገር አለ ውድ ወገኖቼ ብፁዕነታቸውን ባሰብን ቁጥር ከእሳቸው የምንማረው የሃይማኖትን የሀገርንና የወገንን ፍቅር ነው ስለሆነም በጥላቻ ወደ ኋላ ከመመለስ ይልቅ ብፁዕነታቸው እንደ አምላካቸው በደም ዋጋ ያወረሱንን ፍቅር ይዘን ወደፊት እንድንራመድ አምላከ ጴጥሮስ ይርዳን የሞቱ ወገኖቻችን ነፍስ ይማር የብፁዕነታቸው በረከት በሁላችንም ላይ ይደር አሜን አባ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ ናትናኤል በመልእክታቸው እንዳስተላለፉት እንደዚህ ያለ የፈተና ወቅት በሚመጣበት ጊዜ የግድ ፈልገን ትንሳኤ የምንሰጣቸው የመንፈስ ልዕልና ያላቸው አበው ያስፈልጉናል ለዚህ ማንም የማይቀድማቸው ሁላችንም ማንደራደርባቸው በሁሉም መስክ ብንሄድ ለኢትዮጵያና ለኢትዮጵያዊነት ለኢትዮጵያ መሬት እና ለሃይማኖታቸው ትልቅ መስዋዕትነት የህይወት መስዋዕትነት በይፋ በሁሉ ፊት የፈጸሙትን ሰማዕት እዚህ ስለምንዘክራቸው በጣም ደስ ይለኛል
ወደ ተመልካቾቻችን ዛሬ እዚ አቡነ ጴጥሮስ አደባባይ ተገኝተን ሐምሌ 22 ቀን የሚታሰበው የሰማዕትነት በዓላቸውን አክብረናል። እንደምትመለከቱት እስካሁን እንዳያችሁት ማለት ነው። ብዙ አቡነ ጴጥሮስ ያኔ የጣሊያን ወረራ ጊዜ ሀገራችንን አሳልፎ መስጠት እየቻሉ ነገር ግን ሀገሬን ህዝቤን ለጠላት አልሰጥም በማለት መስዋዕትነትን ስለተቀበሉ እናመሰግናለን።